ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ሼፍ ልሉ ዩኤስኤ ቻናል በደህና መጣችሁ። ከዚህ ቀጥዬ የማሳያችሁ ዛሬ ኩክ የማደርገው በጣም ቀላልና ታይም የማይፈጅ ፓስታ አሰራር ቬጂ ኩክ ቬጂ ፓስታ ላሳያችሁ እፈልጋለሁ። በተጨማሪም ለቻናሌም አዲስ ለሆናችሁ ሼፍ ልሉ ዩኤስኤ የቻናሌ ስም ነው። እንግዲህ ይህ ቻናል ብዙ ነገር የምንማማርበት ቀለል ባለና ታይም ሴቪንግ በሆነ መንገድ አንዳንድ ነገሮች የኢትዮጵያም የምግብ ፕላስ አሜሪካ ምግብ የምንሰራበት እና የምንማማርበት ይሆናል። በተጨማሪም የእናንተን ኮሜንት ቬሪ ኢምፖርታንት ስለሆነ ፈልጋለሁኝ።